ሰላም ሰላም ጌሶች፣ ስም በመጀመሪያ ስሜ ላስተዋውቃችሁ። ስሜ አብይ ካፕታን ይባላል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ለዚህ ቻናል አባል መሆን ትችላላችሁ። በየጊዜው የሚለቃችሁ ቪዲዮዎች ሊደርሳችሁ በሚያደርጉ ማስታወቂያ እንዳትረሱ። ችን ቪዲዮ ጎድላቸው ተናገር መስጠት ይበረታ ትችላላችሁ። በቀጣይ ፐብጂ ጌምፕላይ ስለሚለቅ ላይቭ ላይቭ ስትሪም ስለሚገባ ከፈተ ኮንትሮለሮችን ለማወቅ ደግሞ ፒን እንነካለን። ፖዝ ያው እዚህ ጋር አንድ እና ሁለት መሳሪያ መቀየሪያ ነው። ቀዩ ደግሞ ፋየር ነው። ያው እዚህ ጋር ያሉት ቀዩ መቀየሪያ ናቸው። እነዚህ ደግሞ WSD ማንቀሳቀሻ ነው። በቃ ኤን ኤፍ ደግሞ ወደ እንትኑ መግቢያ ነው። ኤች ደግሞ መኪና መግቢያ ነው። ኤች ደግሞ ወደ ቤት መመለሻ ነው ማለት ነው። አሁን ሀገር ነው የምንበጠብጠው። እንዴ ምንም አይነት መሳሪያ የለኝም። ከባዱ መኪና ምንሰርቅ እዛ በኋላ በመኪና ትንሽ እንሸቃቅልባታለን። እንዴ ገጭኝ እንዴ እንሽ ተነስ ተነስ ፍሬንድ ይህ ደግሞ መኪና መውሰድ አይደለም። ይህ እንደሚዘጋ አልተሰንተሰም። መኪና ለመቀየር ዜድ ወይም ኤክስ አሁን አማርጠን ነው ማለት የምንሰርቅ። እንነካለን ወደ መኪና ይጠግደን ይገባልናል ማለት ነው። በጣም ቆንጆ የሆነ ጌም ያበደ ግራፊክስ ነው ያለው። በደሞ ክሉት በጣም አንድ ጎጎባለን ሚሽን መጩት ከፈለግን አለ ስና ደግሞ ጥቁም እና ደግሞ ሌላ መኪና የበለሽ መኪና ናት። እስቲ ጋር ከተበላ መኪና አርግናውን ድረስ አድርጓለን። እንዲያ ሮጣ ለፊት ለፊት ድብናና ደግሞ ትሮጣለች። ኔ የተገደለች ፍሬንድ ድሪፍት እና ዳሹ ዋጁ ድሪፍት ድሪፍት ነው። እንደገና ሰው ምናምን ፈስፍሰን ብር ትንዘርፋቸው እስኪ ረዳሽ ህቦች መቼ ነው መጣ? ወይኔ ነበረ ሁለት ህቦች መቼ ነው መጣ? ፍሬንዶች መንገድ ዘግቶ ነው እንዴ መኪናው ውስጥ ይገባስ? ወይ ተባለ በቃ ልያዘ ነው ግን እስካሁን ታስሬ አላውቅም።
አሁን ሞክሯል። ደግሞ ምንም አይነት መሳሪያ የለም። ተበላ። ኮኮ ይጠፍ። እስኪ ፍሬንድ እና ቀመዘት ደረጃ ላካላት። ሶስት እንደገል መሳሪያ ምንድን ልናገኝ እንችላለን? ከሄደ በኋላ አሁን እንዴ ደግሞ የሚሰነዘረው በሩ ጀርባ በደናሽ አንድ ላይ አልደርስ ብሎ ብሎት ራሱ እዛ በኋላ ፈስፍሳት ትናፈልሽ ወይ ስልቻ ቀልቀሎ ቀልቀሎ ስልቻ ቁራብቻ ዛፕ ወይኔ ዛፕ ኧረ ፈሽ ፈሽ ይደጋ ብላ ማለት ታባቱ ግን አንድ ጉጉ ዋለን መኪና ምናምን የለን ሪ ፈጠነ ጥፋ ጉጉ እስኪ ደህና መኪና እንዝረፍና ወደ ሚሽናችን እንሄዳለን። ይሄ ይላል እዚህ ጋር አረጋ ሰው ልቅ ግሪል ሊፈታተናሉ እነዚህ መኪኖች። ኧረ ሩጥ ፈለው ብራዘሪ ሲጮታ ጥቶት ነው እንጂ ያልነበረኝ መሳሪያ ነበር አልነበረም። ከሁሉም ነበረኝ ሚኒ ግን ምናምን ሲስተር ነው ስልጣት ነጭ ነጭ እሺ የመኪና ደግሞ ሚገደ ሚሽናቸው ስትነፋፋ ወገቧ ማለት ነበር። እንዲ ወደ ሹፌር ምን ትራፊክ የሚባል ነገር የለም እንደ ዘመን ነው። ሶላር ምርጨት እየሞከሩ ሲገኝ ልጋጭ ይችላሉ። አደባባይ ሊሆን ይችላል። ሁሉም ጋር ልጋጭ ሰዎች መኪና እስኪ መስረቅ ዛሬ ይምጣ አንተም ብሎ ሬዳሹ ናቸው ነው ችለ ስር ቦታ ከባድ ተላ ነበር። እዚያ እዛ መኪና መስረቃት ተባምል ሬዳሽ ዛ መኪና ሬዳሽ ውቁባችን ግን አልጠፋም አለ። እንዲህ ሰፈር ብዙ ፖሊስ የለም። ተደላሽ ፖሊስ እንደረጃቸዋል። ቀደም መንገድ እንዳየረ ከቆቆም ጠፍቷል። ረድሽ ፍሬንድ ደረጋሽ ወዴ ነው የሚሄዱት? እሺ በዚህ ጋር ይልግባ ክፍት ነው እንደገ የሚሄጨው ዝምቱ ይደባደም ለመጡ አንድ ገና መሰለኝ ይገዛ ፒስትል
ሽንት ገን እንዴ? ሽንት ገን አንድ ሽንት ያደብዳል እንዴ? ለአንድ ግን ልጨምር ነው ትልቅ ያስላችሁ ፈጃችሁ አድሮ ትንሽ ምግብ ላብላትና ይላችኋለን። ምን የሚሆን አባቱ ፖሊስ ውስጥ ሚሽናችን ጋር እየደረስን ነው። እሺ፣ አይወጣት ውጡ። ደረጃ ለመውጣት መዝለል አለበት። እሺ፣ ምንድን እሱ ማዝግ ከፍንት ሮግ ይበላል ብራዘር። ትበላለች፣ ትጠጣለች፣ አለቀ። የግድ ቦታ ነው ጋር እንደመለሰ ነው።
ትምህርት እያላዘበት በለው እንደሁ ለራስህ ይህን ኮምፕሌት መኪና ነው እዚህ ጋር ዋና ነገር ሽም አለ እዚህ ጋር መፍቻቸው አላረግዳን ወይዘሮ ይባላል። ደግሞ ይህን ቋል መሰለኝ ሰው ሁሉ ጠፋ። ሚስትር ደግሞ ማለት ነው ምን ይዘን ይጣቁት። አሪፍ ጊዜ እንደነበረ እርግጠኛ ነኝ። በቀጣይ ፐብጂ ሞባይል ነው ላይቭ የሚገባላችሁ። እሁድ 12 ሰዓት ላይ እንግዲህ አንድ ላይ ፐብጂ ሞባይል እንደምንጫወት እርግጠኛ ነኝ። አሪፍ ጊዜ ነበረ። ጫው ጫው ቲም ቪዲዮ ግን ከተመቻቻችሁ ላይክ በማድረግ በየጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ከፈለጋችሁ ሰብስክራይብ በማድረግ የደወል ምልክቱን መጫን እንዳይረሱ። ጫው ጫው።